ዛሬማ ወራቹ ዶክተር አቢ ተናግረውታል ተብሎ በሶሻል ሚዲያ እየተሽከረከረ ያለው ቪዲዮ ጉዳይ ነው። ብዙዎች የተለያየ ትርታሪ አሳይተውበታል። ብዙ ሰዎች ተደናግረዋል። ቪዲዮው እኔም እንደታዘብኩት ከነበረ ያለው ከተለያዩ ቪዲዮዎች የተቀነጣጠረ የተሰራ እንደሆነ የሚያሳዩ ምልክቶች ናቸው። ብዙዎች እንደሚሉት እንደኛ በንግግሮቹ መሃል ሰሙት የነበሩት ጭብጨባዎች ባጭር የተሰብሳቢዎች ቁጥር የሚመስል ጭብጨባ ሳይሆን በጣም ብዙ ኦዲየንሶች ተሰብስበው የሚያደርጉት ጭብጨባ ነው። ሌላው ሁለተኛው ደግሞ በንግግሮቹ መሃል የሚፈጠሩት ፓውዝ ወይም ደግሞ ሲንክሮናይዝ ባለማድረጋቸው ምክንያት ቪዲዮዎቹ ከፍተኛ መቆራረጥ ይታይባቸዋል። ከዚህም ከዛም የተቀነጫጨቡ የሚያስመስል ነገር አለ እና መቼስ በተመልካቾች ዘንድ ወይም በአድማጮች ዘንድ ብዙ አይነት ሀሳቦች ይመላለሳሉ ብለን እናስባለን። እኔም እንዳደመጥኩት ብዙ የተቀነባበሩ ነገሮች ያሉት ይመስላል። ያም ሆነ ይህ ብዙ ሚዲያውን አነጋጋሪ ሆኖ የሚዲያውን አየር ተቆጣጥሮት ስለሚገኝ በዚህ ጉዳይ ላይ ያለኝን መልከታ ለማቅረብ ነው የመጣሁት። እናንተስ ምን ይመስላችኋል? እናንተም እስቲ ኮሜንት ላይ ያላችሁን አስተያየት አቅርቡልኝ። ለዛሬ ያስኩላችሁ አስተያየት ይሄ ነው። አመሰግናለሁ። We'll be right back.